type of bad hoes I'm here to check. Tell her shorty we go together like a rat. And tell her better yeah like Nike in the check. Got a steady clip with my Beretta in the ball man leather baby I don't wanna fucking wanna check. But if you want to get into niggas all regiments against you give me that. ምን ያህል ላይ ኮምፒውተርስ ዛሬ ምን ኢንትሮዳክሽን ቱ ኮምፒውተርስ አፕሊኬሽን ፓርት 3 ይሆናል። እንግዲህ ስለ ኤምኤስ ወርድ ከማየታችን በፊት እስቲ በተወሰነ መልኩ አዳዲስ ነገሮችን ለመዳሰስ እሞክራለሁ። በመጀመሪያ ደረጃ ግን ያው እንዳወራችሁ ከዚህ በፊት እያንዳንዱ ዊንዶውስ የራሱ የሆነ አይኮኖች አላቸው። ወርድም የራሱ የሆነ እዚህ ጋር እንደምታዩት ለምሳሌ የራሱ የሆነ አይኮኖች አለ። WC is introduction to word ነው። ማይክሮሶፍት ኦፊስ ከሌሎች ሶፍትዌሮች ለየት የሚያደርገው ምንድነው? እያንዳንዱ ለምሳሌ ሶፍትዌሮች አንድ አፕ ብቻ ነው ያላቸው። ይሄ ግን በማይክሮሶፍት MS ኦፊስ ውስጥ በተለያዩ አይነቶች ጥቅሞች አላቸው። ለምሳሌ ማይክሮሶፍት ኤክሴል፣ ማይክሮሶፍት ፓወርፖይንት ፐብሊሸር እያልን እናያቸዋለን። መጀመሪያ ግን ዛሬ እንዳልኳችሁ ኢንትሮዳክሽን ቱ ኮምፒውተርስ ፓርት 3 ነው። ይሄ ስለ ወርድ እናወራለን። ያው እንግዲህ ወርድ ማለት እንግዲህ በተግባር ለማዘጋጀት አንዳንድ ነገሮችን ለመስራት ለምሳሌ ስለ ሪሰርች ሊሆን ይችላል ዋትኤቨርስ ማንኛውም ነገር የምንሰራበት አፕሊኬሽን ማይክሮሶፍት ኦፊስ ወርድ ይባላል። በመጀመሪያ ደረጃ ቀለል አድርገን ለምሳሌ ልክፈትላችሁ ወይም ደግሞ ወርድ ኖርማሊ ዳይሬክትሊ ወርድ ከይሄ ዊንዶው 10 ነው። እዚህ ውስጥ ገብቼ ለምሳሌ ወርድ ቢሰርች አድርግ ይመጣል። ስታርት እዚህ ታክስ ባራችሁን ዳይሬክት ታገኛላችሁ። ክሊክ አድርገን መክፈት እንችላለን። ይሄን ይመስላል። ለምሳሌ ሁሉም የራሱ ኤቭሪቲንግ ዊንዶውስ ላይ አፒር ሲያደርግ ወይም ስኮታችሁ ላይ ሲመጣ ዊንዶውስ ይባላል። እያንዳንዱ ዊንዶው የራሱ ታይትል አለው። ለምሳሌ እዚህ ጋር እንደምታዩት ይሄ ማይክሮሶፍት ኦፊስ ወርድ ይባላል። ኤክሴል ሲሆን ኤክሴል ይላል። እዚህ ጋር እነዚህ ሶስቱ የምታዩቸው ሶስቱ ሚኒማይዝ፣ ማክሲማይዝ ኤንድ ክሎዝ ይባላሉ። እነዚህ ሁሉም ዊንዶውን ኮንትሮል የሚያደርጉት እያንዳንዱ ነገር ላይ እነዚህ ያሉ። ከዛ ባሻገርስ ይሄ ታቦች ናቸው። ለምሳሌ ሆም ታብ፣ ኢንሰርት ታብ፣ ያን ሪፈረንስ እነዚህን አብዛኛው ታውቁታላችሁ ብዬ ተስፋ አደርጋለሁ። እነዚህ ልክ ሆም ውስጥ እንገባ ሪቦኖች አላቸው። ሁሉም የራሱ ነው ሪቦን አለ። ምንድነው ኦፊስን ለየት የሚያደርገው እያንዳንዱ ነገር separated by groups። ለምሳሌ እዚህ ጋር clipboard group፣ font group ይታያቸዋል እያለ separate paragraph group ሁሉም ሪቦኖች ተለያዩ ናቸው። ታብ ውስጥ እና ለምሳሌ ሆም ውስጥ የሚያወራው ስለ ፎንት ብቻ ነው። for example ABC ቢያሁን ብጽፍ ABC እንደፈለግ ጀስቲፋይ ማድረግ ይችላል። ፎንቱን ቦልድ አረኩ እንደምታዩት ኢታሊክ አረኩ አንደርላይን ማድረግ ይችላል። ፎንት ሳይዙን መጨመር ይሄን አብዛኛው ታውቁታላችሁ። እዚህ ጋር ፎንት ፌስ መቀየር ይችላል። አልጀብራ ያረኩ ፓራግራፍ ደግሞ ላርገው እስቲ ሴንተር ላይ ላምጣው ራይት ማድረግ ሌፍት ማድረግ እንደፈለገ መቀየር ይችላል። ቡሌት ማስገባት እንጂ ይሄን ብዙዎቻችን የምናውቀው ነው። ዛሬ በተወሰነ መልኩ ለየት የተወሰነ ይሄን ላሳያችሁና የተወሰነ ነገር ለየት ያሉ ነገር I got broads in Atlanta. Just took the lean in the family. Credit cards and the scammers. Getting no licks in the bank. Legacy. ጀመረ ለምሳሌ እዚህ ኢንሰርት ውስጥ እነዚህ ሁሉም እንዳልኳችሁ ክሊፕቦርዶቹ ግሩፕ አላቸው። ቴብልስ እንሰራለን፣ ፒክቸርስ እናመጣለን። ክሊፕቦርድ ለምሳሌ ፒክቸርስ ሳመጣ እገባለሁ እቺና ረኩኝ አመጣለሁ። አብዛኛው ጊዜ ሰዎች የሚቸግራቸው ፒክቸርስ ማንቀሳቀስ ይከብዱ። ይሄን ለማድረግ ምንድነው የምታደርጉት? እዚህ ቴክስት ራፒንግ ይባላል። በነራችን ላይ ልክ ባዶ ቦታ ክሊክ ሳደርግ አብሮት የሚመጣ ታባያችሁ እዚህ ይጠፋል። ልክ ክሊክ ሳደርግበት ፎርማት ታብ አብሮት ይመጣል። ቴክስት ራፒንግ ያገባል። ለምሳሌ ቢሃይንድ ኦር ኢንፎር ቴክስት ታደርጉታላችሁ። አሁን እንደፈለኩኝ ሲል ማንቀሳቀስ ይችላልው ማለት ነው። ሌላው ሼፖችን ፒክቸር ስታይልስ ጀስቲፋይ ማድረግ ይችላልው። 3D ማድረግ ይችላልው። ሻዶው ማስገባት ይችላል። ፖዚሽኖቹን ሌፍት ራይት ማድረግ ይችላልው። እንደፈለጋችሁ ያረጋችሁ እናንተ ከስተማይዝ ማድረግ ይችላልላችሁ። በሌላኛው መልኩ the insert tab ውስጥ እዚህ ለምሳሌ ክሊክ ፓርት ይባላል። እዚህ ውስጥ መጻፍ ይችላል። አሁን ኮምፒውተርስ ብዬ ብጽፍ ይሄ ብዙ ጊዜ ልጆች ያው ምን ለማመጃ ነው። ነገር ግን ጎስላው እዚህ ጋር ኮምፒውተር አይነቶች ይመጣሉ አመጣሉ። እሷን ለማንቀሳቀስ እንቢ ያለኝ እንዳልኳችሁ እዚህ ገብተን እንደፈለግን አጀስት ማድረግ እንችላለን። ሌላው እዚህ አሁንም ኢንሰርትስ በጣም የተለያዩ ነገሮች ባይሆንም የምታውቁት ነው። ለምሳሌ ሼፕ ሰርቼ ባሳያችሁ ሼፕንም እንድቻርግ ያን እዚህ ጋር ማመጣት እሷም የራሷን የቻለ ታብዛ ትመጣለች። ይኸውና እንደፈለግን ቴክስት አድ ያረግን መጻፍ እንችላለን ማለት ነው። እዚህ ኢንሰርትስ በሌላ መልኩ የሚጠቅማችሁ ነገር ወርድ አርት የምትባላለች። ወርድ አርት ትገቡና ለምሳሌ ዳት እንኳን እናመጣችሁ እንደዚህ ጽፎች ለመጻፍ እንደፈለግን ጽሁፋችንን እንጽፋለን። ኦኬ ላለው አሁን አያችሁ ልክ እዚህም እንደ ሌሎቹ ቴክስት ፎርማቲንግ ስታይል ትፈልጋለች። እዚህ ጋር ገብቼ ኢንፍሉዌንስ አረጋት አያችሁ እንደዚህ አድርጌ አመጣዋለሁ። ሳይዙ እናንተ እንደፈለጉ ቴክስት ሲሪስ እንደፈለጋችሁ የራሳችሁን ካምፓኒያችሁን ስም ጽፋላችሁ እዚህ ይሄን ይመስላል። ሌላው እዚህ ፔጅ ላይአውት ውስጥ የሚያወራው ስለ ኮለመን
ኦሪየንቴሽንስ ነው ፔጅ ከለርስ መስጠት ይችላልላችሁ watermarkዎችን ማስገባት እንችላለን watermark ማለት behind the text ማስገባት ከሰም እናደርጋለን ለምሳሌ denote ነው የሚለው እናንተ text pictureን ማስገባት ለምሳሌ SCP የሚለው አሁን ABC ካምፓኒ ይዛ አልኩ ወይም MTU ለስቲ ኤም አልኩኝ then ቴብል ከዛን ኦኬ አልኩ አሁን behind text አያችሁ ይሄ text wrapping የምንለው ምን ይሄ አብዛኛው ጊዜ ሰዎች የራሳቸውን ነገር ሲጽፉ ኮፒ ፔስት እንዳይድ ኮፒ ቢደረግ አሁን ይዞት ይወጣል ማለት ነው በሌላ በልኩ እዚህ ኢንሰርት ውስጥ ማየት ያለባችሁ ነገር ሁሉንም እናንተ ቼክ አድርጉት ፔጅ ሌአውትስ ሪፈረንስ የሚባሉ ነገሮች አሉ እዚህ ሜሊንግስ አለ እና ያለን ሱራስ ነው ያለ ባይ ዘ ወይ ስለ ሜሊንግ እና ሪቪው ለምሳሌ ስለ ኮሜንት መስጠት ቪው ላይ ሩራል ለምሳሌ እነዚህ አክቲቭ አይደሉም እዚህ ያያችሁ ቦርደሩን እነዚህ አክቲቭ አይደለም እነዚህ ግሬድ ያስገባል ለምሳሌ ያያችሁ ቦርደሮችን እነዚህ ማስገባት እንችላለን ዛሬ እንግዲህ ማሳያችሁ አዲስ ፔጅ ልክፈትላችሁና ኒው ፔጅ ከፍቼ የተለያየ ነገር ላሳያችሁ ብያችሁ ነበር መጀመሪያ ማሳያችሁ እንዴት አድርገን ቴክስታችን ፕሮቴክት ማድረግ እንችላለን ለምሳሌ ጻፍኩትን ጽሁፍ መቆለፍ አሁን ይሄ የኔ ጽሁፍ ነው አይደል ልቆልፈው ስፈልግ እዚህ ገባለሁ ፋይል ላይ እንገባለን ከዛም ፕሮቴክት ዶክመንት እናያለን ኢንክሪፕት ባይ ፓስወርድ ይዛ ኢንክሪፕት ዊዝ ፓስወርድ ቢሰጠዋለሁ ለምሳሌ ፓስወርድ እኔ 1 2 3 ቢሰጠው ኦኬ ልበል ድገምልኝ ሪትራይ ብዙ ጊዜ ሰዎች ስለሚረሱ የሚሰጡትን ፓስወርድ ወይ ተሳስተን ስለምንነካ 1 2 3 ቢሰጠው ምን እናስታውሰውን ኦኬ አልኩ አሁን ይሄን ዶክመንት ሴቭ አስ ልበለው ሎክ ሴቭ አስ አልኩኝ ዶክመንቱን አስቀምጥልኝ ABC ብለ for example ብያልኩ ገባ አሁን ዘን ልክ ABCን ሴቭ ካደረግን በኋላ ገብቼ እዚያውን ዶክመንትስ ገብቼ ስከፍተው አይከፍተው ያቸው ከዛ 1 2 3 ABCን ያመጣልኛል ማንም ሰው ይሄን መግባት አይችልም በእኛ ካልፈለገንም ሪሙቭ ማድረግ ይችላል በሌላኛው በልኩ ምንድነው ዛሬ ላሳያችሁ አሰብኩት ፕሩፊንግ ውስጥ ገብተን አንድ ወርድ ስንጽፍ ያን ወርድ እንዴት ለምሳሌ አንዳንድ መስሪያ ቤት ላይ for example ዩኒቨርሲቲ ሲሆን ለምሳሌ AA አዲስ አበባ ዩኒቨርሲቲ AN ስጽፍ እንደ አዲስ አበባ ዩኒቨርሲቲ ጻፍልኝ JU ስል እንደ ጅማ ዩኒቨርሲቲ ጻፍልኝ እንዲያና አብሪቬሽኖች እንድናስገባ MS እንደ MS ወርድ ጻፍልኝ በተለይ ሴክሬታሪዎች ረጃጅም ጽሁፍ ተደጋጋሚ በመንጽፍበት ሰዓት ይሄን ሜተድ ብንጠቀም ይችላልና ፋይል ላይ እንገባለን ኦፕሽን ላይ እንገባለን ኦፕሽን ውስጥ ገብተን ፕሩፊንግ የምትባላለች ፕሩፊንግ ላይ እንገባለን ከዛን አውቶ ኮሬክት ኦፕሽን የምትባላለች አውቶ ኮሬክት ኦፕሽን ውስጥ እንገባለን ይሄ ማለት ሁለት ነገር ነው ሪፕሌስ ማለት እንደዚህ ሲጽፍልህ እዚህ ውስጥ እንደምታዩት ሪፕሌስ ሚንስ እቺ ሪፕሌስ ውስጥ ለምሳሌ MS ብዬ ሲጽፍልህ አንተ ሎክ እንደ ማይክሮሶፍት ማይክሮሶፍት ኦፊስ ምናምን በቃ እንደፈለግ መጻፍ ሎክ እንደዚህ አድርገህ ጻፍልኝ አልኩት ማይክሮሶፍት ኦፊስ እንዲያርገ ጻፍልኝ አይደለም እስቲ እንገብቼ ላሳያችሁ እናንተ እየቀያየራችሁ ማድረግ ትችላላችሁ for example አሁን MS ብዬ ስጽፍ እንደማን ጻፍልኝ አያችሁ በጣም በርካታ ነገር ይዞ ማንንም ብቻ የጻፍኩት ሎክ ማንንም የጻፍኩት እኔ MS ብቻ ያውጽፍ ስፔስ ኪ ስነካ MS ብዬ ስፔስ ኪ ስጽፋ ማይክሮሶፍት ኦፊስ እንዲያርገም ስለዚህ እናንተ እንደምትፈልጉት ሌላው ለምሳሌ እዚህ ውስጥ ኒው ፔጅ ላይ ገብቼ ላሳያችሁ በደም ክሊር እንዲሆን ኒው ፔጅ ላይ ልግባ ወርድ ኦፕሽንስ አልኮኝ ኦፕሽን ላይ ገባው ፕሩፊንግ የምትባላያችሁ እዚህ ጋር ነካለው አውቶ ኮሬክት ኦፕሽን የምትነካለው ልክ ኤንስ ነካለህ አንተ እንደ አዲስ ያረክ አበባ or ኢትዮጵያ ብለህ እንደዚህ በቃም በርካታ ነገር እናንተ ደጋግም ጽፉልን ነገር ነው የምታስገቡት ለምሳሌ አንዳንድ በየወርዱ ተመሳሳይ ቃናቶችን ኮፒ ፔስት ከምታረጉ ይሄን ብትጠቀሙ የተመረጠ ነው ኦኬ አልኩ ሂጄ ኤምቢኤ ስፔስ አረግ አያችሁት አዲስ አበባ or something በጣም በርካታ ነገር መጻፍ እንችላለን ይሄ ብዙዎቹ የማያውቁት ነው በሌላኛው መልኩ እዚህ ጋር ለምሳሌ ቪው ነው ሁለተኛም ሶስተኛ መልኩ ላሳያችሁ ያሰቡ እንደምታዩት ሪቪው ብሎ ያልቀ እዚህ ጋር ታብ መጨመር ለምሳሌ ሪቦን ያለው ታብ አድ ማድረግ ፋይል ላይ እንገባለን አሁንም ወርድ ኦፕሽን እንገባለን ከዛ ከስተማይዝ ከስተም አደርጋለሁ ሪቦን አደርጋለሁ አሁን እዚህ ጋር እንደምታዩት እነዚህ ሁሉ አክቲቭ ነው እዚህ ጋር ያያችሁ ዴቨሎፐር የምትባል እቺ ምንድናት ኢንአክቲቭ ናት እቺን ቦክሷን ጠቅ አደርጋታለሁ ከዛን ኦኬ አልኩ አሁን እዚህ ጋር ከቪው ጋር ማመጣ ዴቨሎፐር የሚል አዲስ አድ አደረግን በብዛት ይሄን ሰዎች አያውቁትም እዚህ ጋር
ይሄ ምንድነው ጥቅሙ? ለምሳሌ እዚህ በጣም ብዙ ለምሳሌ ኮምቦ ቦክስ ምናምን የሚባለው አሉ። እሱ በጣም ይሄ ራሱን የቻለች ስራ አላት። ግን ዛሬ እንዴት አድርገን ሪስትሪክት ኤዲት እናደርጋለን? አሁን የፈለኩት ምንድነው ሰዎች ጽሁፌን ብቻ እንዲመለከቱት እና ምንም ነገር አድ እንዳያረጉ የኔን ጽሁፍ ይዩት ግን ምንም ነገር አይጨምሩበት ሪስትሪክት ታደርጋላችሁ። ከዛ እዚህ ጋር allow only these types of editing the document ይሄ document only ምንድነው የሚያደርጉት ሰዎች ኤዲት ማድረግ አይችሉም። በቃ only see no change that see that only read that only read ነው ማድረግ የሚችሉት ማንኛውም ሰው። ግን ከዛን እዚህ ጋር yes ስላለው ተስማምቻለሁ that's enforced to protect አድርግልኝ ይለዋል። then will be password ይመጣል dialog box ይመጣል። አሁንም ያው 1 2 3 ብዬ ልሙላ። ከዛን አሁንም ልግባ 1 2 3 አልኩ። አሁን ኦኬ አልኩ። the next times ያው ምንም ነገር ብነካ መምጣት አይችልም even if inactive ናቸው ሌሎች አያችሁ ምንም ነገር አድማረግ ሆም ብንገባ ሌሎች። ስለዚህ ይሄ ምንድነው የሚያደርገው አጥቅሙ ብዙ ጊዜ ሰዎች የራሳችንን ነገሮች ለሰው ስንልክ ሰዎች እንዲያነቡ ብቻ እዛ ላይ ኤዲት እንዳያረጉ ያደርግልናል። በሌላ መልኩ እዚህ ከፈለግን ስቶፕ እናረጋለን። ስቶፕ ፕሮቴክሽንስ 1 2 3 ሳረግ ያስገባል። ይሄም 1 2 3 አልኩኝ። እዚህስ ልግባ 1 2 3 አልኩኝ። ከዛን ኦኬ አልኩ። አሁን ሌላ ነገር ሁሉ አሁንም ኢንአክቲቭ ነው። ዲስ ያለችው ብቻ ኮመንት ፔጅ ምንድነው አክቲቭ ናት። ይሄው ኮመንት ብቻ መሰለኝ ይቻላል። ይሄም በጣም ጠቃሚ ነገር ነው። ብትጠቀሙት የተሻለ ነው ብዬ አስባለሁ። ለዛሬ ይሄን ይመስላል።